جبوا سيكبلو إجكا فنج بتيازوت ولتي فيدرال ترانسبورت تقطع تاري سرعته نوشلي يجمعرو مرمرة ماتنا ككوني أدي سبب بوليس أستاوكا شو مت شال الناس ورافيل بكالو يتبالوت ولتي كل سوتش بفيدرال ترانسبورت أدي سكتما كفلا كتما أوتوبيس تراب ميجنيو تلقو يا غرا قارش من ناريوس ترانسبورت تقطع تاري سرعته نوش عندنا برونا كل سوتش ودت تلايو يا غرا تشنك فلوش يترانسبورت أغل غلوت كميسة تو أشكر كاروش بيجكنو كمزمتو إسكس وستشبر بهجوت ملكو جنزب تسبسبو عندما يستا تشو ገንዘቡ ካልተሰጣቸው ደግሞ ኃላፊነታቸውን ተጠቅመው ጫና እንደሚያሳድሩ ለፖሊስ በደረሰው ጥቆማ መሰረት ሹመት ተሻለ 1 ሺህ ብር እንዲሁም ሱራፌል በቃሉ 500 ብር ኩቦ ሲቀበሉ እጅ ከፈንጅ በመያዝ ምርመራ እየተጣራባቸው እንደሚገኝ መዘገባችን ይታወሳል። የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የሙስና ገቢዎችና ሸማቾች ወንጀል ምርመራ ቲም ኃላፊ ምክትል ኢንስፔክተር ከተማ ኬኒ ከአዲስ ፖሊስ ጋር ባደረጉት ቆይታ ፖሊስ በተጠርጣሪዎቹ ላይ ሲያከናውን የነበረው ምርመራ በማጠናቀቅ ክስ እንዲመሰረትባቸው መዝገቡ ለአቃቤ ሕግ ተልኳል። ህብረተሰቡ ጥቆማ ለፖሊስ ያደርሳል። በጥቆማ መሰረትም ፖሊስ ያው ተከታትሎ ተጠርጣሪዎቹን እጅ ከፍንጅ በመያዝ ቁጥጥር ስር የዋለበት ሁኔታ ነው ያለው። በዚህ መሰረት ያው የምርመራ መዝገባቸውም የሰውና የሰነድ ማስረጃዎች ተሰባስቦ የተጠናቀቀ በመሆኑ በአሁኑ ሰዓት ለአቃቢ ሕግ ክስ እንዲመሰረትበት ወደ ፌዴራል ጠቅላይ አቃቢ ሕግ አዲስ ከተማ ምድብ ጽህፈት ቤት የተላከበት ሁኔታ ነው ያለው። ያሉን ማስረጃዎች የሚያስረዱት የአንድ ቀን የሁለት ቀን ሳይሆን ለረጅም ጊዜ እስከ 3000 ብር ድረስ የሚደርስ ገንዘብ በቀን እንደሚቀበሉ ነው ከተለያዩ የማህበር ተሽከርካሪዎች በማስቸገር በማስገደድ ገንዘብ እንደሚቀበሉ ነው ያለን መረጃ የሚያሳየው። ማህበረሰቡን ለምሬት የሚዳርጉ ሙሰኞችን በማጋለጡ በኩል ህብረተሰቡ እያደረገ ያለው ተሳትፎ የሚበረታታ መሆኑን የጠቀሱት ምክትል ኢንስፔክተር ከተማ በቀጣይም መንግስት የጀመረውን ሙስናን የመታገል እንቅስቃሴ ለማሳካት ጥቆማው ተጠናክሮ ሊቀጥል እንደሚገባ መልእክት አስተላልፈዋል። አሁንም ያሉ ጥቆማዎች ከበፊቱ የተሻለ አይነት ነገር ነው ያለውና ሌሎች ተመሳሳይ ኬዞችን በቅርብ ሲጣሩ እንደነበረ ይታወቃል። በዚህ ልክ አሁንም ከዚህ በለጠ በተሻለ ህብረተሰቡ ነክቶ አላስፈላጊ ገንዘብ የሚቀበሉ ሰዎችን ማጋለጥ መጠቆም ለሚመለከቱ አካል ማሳወቅ አገልግሎትን ያለ ክፍያ ለማግኘት ጥረት ማድረግ አለበት የሚል መልእክት ነው ያለኝና ይሄ ተጠናክሮ መቀጠል አለበት። የሚመለከቱ የጸጥታምና ሌሎች አካላቶችም በለዚህ ጉዳት ያው መንግስት በሰጠው አቅጣጫ መሰረት ትኩረት ሰጥቶ ይሄ ነገር እንዲገታ ማድረግ መቻል አለበት ነው ማለት ነው።